እሺ ስሜ ኒኮዲሞስ ሳሙኤል ይባላል። እዚሁ 4 ኪሎ አካባቢ ተወልጄ ነው ያደኩት። ሶሺዮሎጂ 3ኛ አመት ተማሪ ነኝ። እና ማታ ማታ ነው ማረው ከንከን ይሄን ስራ ሰራለሁ። መምህራን ካላችሁ መታወቂያ ብቻ በማሳየት በነጻ መሄድ ትችላላችሁ። መምህራን ካላችሁ በጣም በርካታ መምህራን በጊዜ ሂደት ውስጥ የመምህርነት ሙያቸውን ቀይረው ሌላ ፕሮፌሽን ውስጥ ሌላ ሙያ ውስጥ ሌላ የሥራ ዘርፍ ውስጥ እየገቡ ነው። ምክንያታቸው በጣም ብዙ ነው። የሚጠቅሷቸው ችግሮች በጣም ብዙ ዘርፈ ብዙ ናቸው። እና በዚህ ዘመን የመምህርነት ሙያ ምን ያህል እየወደቀ እንደሆነ ሳስብ አንዱ ይሄ ነው። ይሄንን ያነሳሳኝ ማለት ነው። ግቡ ብሎ አምባሳደር ናችሁ አ በህፃናትም በታዳጊዎችም ልቦና ውስጥ እየጠፋ ነው። ማንም ሰው መምህር መሆን የሚፈልግ የለም። ስለዚህ ከብዙ አንግል ስናየው ይሄ ሙያ የሙያዎች ሁሉ ራስ ሆኖ ሳለ ነገር ግን እየተረሳ እየወደቀ እንደ በጣም ቀላል እንደሆነ ሙያ እየታየ ነው። አገር የሚገነባው በመምህራን ነው። ብዙ ነገር የሚገነባው በመምህራን ነው። የዓለማችን የለውጥ ሂደት የተገነባው በመምህራን ነው። ባት ቦታ አለኩ ያ ቦታ አለ። ሁለት ሰው ጠጋበላችሁ አባ ጠጋበላችሁ። ሐሳቡ ከሐሳብነት ባለፈ ከዛ ከመነሻ እስከ መድረሻችን ድረስ መወያየርስ ሆኗል። እዚህ ውስጥ ላሉ ሰዎች ዋና ዓላማውም ይሄ ነው። ለምሳሌ እኔ አንድ ትሪፕ ደርሼ ስመጣ 15 ሰው ይዤ ወርዳለሁ፣ 15 ሰው ይዤ እመጣለሁ። ስለዚህ በቀን 20 ትሪፕ ቢሄድ 20ን በ15 ስትመታው ከ250 በላይ ነው የሚሆነው። ስለዚህ እኔ አሁን በ3 ብር ወይንም በ2 ብር በሚሆን 2 ብር ወይም 3 ብር በሚሆን ክፍያ ለብዙ ሰዎች አዌር እያረኩ ነው ማለት ነው።